ሰላም ጤና ይስጥልን ውድ ያንዳፍታ ሚዲያ ተከታታዮች እንደምን አላችሁ? በመላ ዓለም የሚገኙ ኢትዮጵያውያን በከፍተኛ ንቅናቄ ላይ ናቸው። በካናዳና በአሜሪካ የሚኖሩ ኢትዮጵያውያን ተከታታይ ሰልፎችን በማድረግ የዋት ሰዎችን ድርጊት አውግዘው በትግራይ የተካሄደውን ሕግ የማስከበር ዘመቻ የሚደግፉ መሆናቸውንም ገልጸዋል። ሰልፎቹም በቀጣይም በበርካታ የአውሮፓ ሀገራትም ጭምር የሚካሄዱ መሆኑ ታውቋል። በዛሬው መረጃችንም በተለይ በዋሽንግተን የአሜሪካ ውጭ ጉዳይ ሚኒስትር ፊት ለፊት ከፍተኛ ቁጥር ያላቸው ኢትዮጵያውያንና ኤርትራውያን ሰልፍ ካካሄዱ በኋላ ያዘጋጁትን ደብዳቤ ለውጭ ጉዳይ ሚኒስትር ቢሮ አስገብተዋል። ለመሆኑም የደብዳቤው ይዘት ምን ይመስላል? በዋሽንግተንስ ምን ምን ነጥቦች ተነሱበት የሚለውን ጉዳይ በተመለከተም ሰፋና ዘርዘር አድርገን ወደ እናንተ የምናደርሰው መረጃ ይኖራል። ከዚህም በተጨማሪም የካናዳው ከፍተኛ ንቅናቄ የታየበት የኢትዮጵያውያኑ ሰልፍስ ምን ይመስላል የሚለውንም ጉዳይ በተመለከተም ዘርዘር ባለ መረጃ የምናስቃኛችሁም ይሆናል። የዋት ደጋፊዎች በዓለም አቀፍ ደረጃም ባካሄዱት ከፍተኛ ንቅናቄ ኢትዮጵያ ላይ ዓለም አቀፍ ጫና እንዲፈጠር ሲንቀሳቀሱ መቆየታቸውን ተከትሎ በመላ ዓለም የሚገኙም የኢትዮጵያ ዲያስፖራዎች ከፍተኛ ንቅናቄ ውስጥ ገብተዋል። በዚህም በትላንትናው ዕለት በአሜሪካና በካናዳ ከፍተኛ ቁጥር ያላቸው ኢትዮጵያውያንና ኤርትራውያን በአሜሪካና በካናዳ ተከታታይ ሰልፎችን በማካሄድ ሐቁን ዓለም አቀፉ ማህበረሰብ እንዲረዳ ለማድረግ ጥረት አድርገዋል። በዚህም ኢትዮጵያውያኑ በአሜሪካ ዋሽንግተን፣ በካናዳ በኦታዋ፣ ሞንትሪያል፣ በቶሮንቶ፣ በክችነር፣ በሎንዶን ኦንታሪዮ፣ በኤድመንተን፣ በሊት ብሪጅ እና በካልጋሪ ከተሞች ከፍተኛ የሆነ ሰልፍ ያደረጉ መሆኑን ከየአካባቢ የወጡት መረጃዎች አመልክተዋል። በትላንትናው ዕለት በዋሽንግተን ዲሲ ውጭ ጉዳይ ሚኒስትር ጽህፈት ቤት ፊት ለፊት በተካሄደው በዚሁ ሰልፍ በርካታ ኢትዮጵያውያንና ኤርትራውያን የተገኙትም። የሰልፉ ዓላማ አሜሪካንን ጨምሮ ቀሪው ዓለም ከትግራይ የሰላም ማስከበር ጋር በተያዘ መንግስታቱ የያዙትን አቋም ቆም ብለው እንዲመረምሩ የሚጠይቅ ነው። በዚህም በኢትዮጵያ አረንጓዴ፣ ቢጫ፣ ቀይና በኤርትራ ባንዲራ በደመቀው ደማቅ ሰላማዊ ሰልፍ ላይ በርካታ መልእክቶችን የሚያስተላልፉ መፈክሮችም ተይዘው ነበር። ከመፈክሮቹ መካከልም አሜሪካ ሐቁን እንድትረዳ የሚያሳስበው የብቻ ሳይሆን አሜሪካ እጇን ከኢትዮጵያ ውስጥ ጉዳይ እንድታነሳም የጠየቁም ነበሩ። የህወሓት ደጋፊዎች ባለፉት ወራት በተከታታይ ሲያካሄዷቸው የነበሩት ሰልፎች፣ የዲፕሎማሲ ስራዎችና የማህበራዊ ሚዲያ ዘመቻዎች የዓለም አቀፉን ማህበረሰብ እይታ በማስቀየር አቋም እንዲይዝ አድርጎት ቆይቷል። ይህንኑ የተረዱም ኢትዮጵያውያን ሰልፉም ዘግየት ቢልም በአሁኑ ሰዓት ግን በአንድነት በተለያዩ ሀገራት ተከታታይ ሰልፎችን ለማድረግ ያቀዱ መሆኑም ተመልክቷል። በትላንትናው ዕለት በዋሽንግተን ዲሲም ተደርጓል። በኒውዮርክ ከተማም እንደዚሁም ተመሳሳይ ሰልፍ ይካሄዳል። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ለአሜሪካም የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ደብዳቤ ጽፎ አስገብተዋል። ኢትዮጵያውያኑም ትውልደ ኢትዮጵያውያኑና የኢትዮጵያ ወዳጆች በዚሁ ደብዳቤያቸው ላይ ህወሓት ከለውጡ ወዲህም የፈጸማቸውን ወንጀሎችና ጥፋቶች ዘርዝሮ ያስረዱ መሆኑ ታውቋል። የዲያስፖራ አባላቱም በዚሁ ደብዳቤያቸው የፌዴራል መንግስት ለህወሓት ያቀረበለትን የንወያይ ጥያቄ ውድቅ አድርጎ ሲታበይ መቆየቱን ጠቅሰው የአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸም የፌዴራል መንግስቱን አስወግዳለሁ ብሎ ከመንቀሳቀሱም በፊት ቢሆን ህወሓት ህገ መንግስቱን ሲጥስ መቆየቱንም አብራርተዋል። ለአሜሪካ የውጭ ጉዳይ ሚኒስትር የተላከው ደብዳቤ በአገር መከላከያ ሰራዊት ላይ ከተቃጣው ጥቃት በፊትና በኋላ የተፈጸሙ ጉዳዮችን ግልጽ ለማድረግ የሚል ሁነቶችን በቅደም ተከተል በሰፊው የሚያብራራ መሆኑም ታውቋል። በደብዳቤው ላይ ከተጠቀሱ ዋና ዋና ጉዳዮች መካከልም የሚከተሉት ይገኙበታል። ህወሓትና እሱ ያሰለጠናቸው ኃይሎች ጥቅምት 24 ሌሊት በሰሜን እዝ ሰራዊት አባላት ላይ ክህደት በመፈጸም እጅግ ዘግናኝ የሆነ ግድያና ጭፍጨፋ መፈጸማቸውንና የጦር መሳሪያ መዝረፋቸውን፣ የመከላከያ ሰራዊት አባላትን ልብስ በማስወለቅ እርቃናቸውን ወደ ኤርትራ እንዲገቡ ሲያደርጉም፣ ኤርትራውያን ወንድሞች በአንጻሩም ሰራዊቱን ተቀብለው ልብስ አልብሰውና አጉርሰው ወደ አገራቸው መመለሳቸውን፣ የህወሓት ልዩ ኃይል አባላት የትግራይ ተወላጅ ያልሆኑ በሺ የሚቆጠሩ የቀን ሰራተኞችን ሰብስበው በማይካራ በጅምላም የጨፈጨፉ መሆኑን፣ በአሁኑ ወቅትም መንግስት ህወሓት ያወደማቸውን መሰረተ ልማቶች መልሶም እየገነባም ክልሉንም እያቋቋመ እንደሚገኝ፣ በትግራይ ጊዜያዊ አስተዳደር ተቋቁሞም ክልሉን በማስተዳደር ሁሉም ነገር ወደ ሰላማዊ እንቅስቃሴም እየተመለሰ ያለበት ሁኔታም መፈጠሩን፣ በሩቅ ሆኖም ሐቁን ከማዛባት ይልቅ
መሬት ላይ ያለውን ነታም እንዲገነዘቡ በሚል ዓለም አቀፍ መገናኛ ብዙሃን ወደ ክልሉ እንዲገቡ የተደረገ መሆኑን አሜሪካም በተሳሳተ መረጃ ምክንያት በኢትዮጵያ ላይ እየተከተለች ያለችው ፖሊሲ የዋትን ርዝራዦችና ወዳጆች የሚያበረታታ ነው ብለው በጽኑ እንደሚያምኑ ይህ ፖሊሲዋ በተጨማሪም ቀጠናውን ለማተራመስ አመቺ ጊዜ ለሚጠብቁ ጽንፈኛ ቡድኖች እድል የሚፈጥር በመሆኑ አሜሪካም ይህንኑ አቋሟን ልታጤነው እንደሚገባ ኢትዮጵያውያኑ በዚሁም ለአሜሪካ ውጭ ጉዳይ ሚኒስትር ባቀረቡት ደብዳቤ ያመለከቱ መሆኑን የደረሰን መረጃ ያመለክታል። በተመሳሳይ መልኩ በመላ ካናዳ የሚገኙ ኢትዮጵያውያንና ኤርትራውያንም በተለያዩ ከተሞች ሰልፎችን በማካሄድ ለዓለም አቀፉ ማህበረሰብ መልእክታቸውን አስተላልፈዋል። እነዚሁም በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደዚሁም ኤርትራውያን በትግራይ ከተካሄደው ህግን የማስከበር ተግባር ጋር በተያያዘም በሀገራቱ ላይ የሚደረጉ የውጭ ጣልቃ ገብነቶችን የሚያወግዙ መሆኑን ገልጸዋል። ጥቅምት 4 ቀን 2013 ዓ.ም በሰሜን ዕዝ ላይ የተፈጸመውን ጥቃት ተከትሎ መንግስት የወሰደውን የህግ ማስከበር እርምጃ የተለያዩ የዓለም አቀፍ የሚዲያ ተቋማት በተዛባ መልኩ መረጃዎችን በማሰራጨት ሀገሪቱ ላይ ጫና እንዲያርፍ ለማድረግ ርብርብ እያደረጉ መሆኑንም ሰልፈኞቹም አመልክተዋል። ድርጊቱም ተጎጂውን በዲያ አድርጎ የሚፈረጅ አቋም በመያዝ በአገር ላይ የተለያዩ ጫናዎችን ለማሳረፍ የከፈቱትን ያልተገባና ከእውነት ያፈነገጠ ጫና እንደሚቃወሙም ሰልፈኞቹም አስታውቀዋል። በዚሁ መሰረትም ትላንት የተካሄደው በመላው ካናዳ የሚገኙም ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች በተገኙበት በኦታዋ፣ ሞንትሪያል፣ በቶሮንቶ፣ በክሽነር፣ በሎንዶን፣ ኦንታሪዮ፣ በኤድመንት፣ በሊት ብሪጅ እና በካልጋሪ ከተሞች ነው። በኢትዮጵያ የውስጥ ጉዳይ ጣልቃ የሚገቡ ተቋማትና ሀገራት ድርጊታቸውን እንደሚቃወሙና የህወሓት ቡድን በንጹሃን ላይ ያደረሰውን ጭፍጨፋ እንደሚያወግዙ በመግለጽም የኢትዮጵያ መንግስት ወንጀለኞችን ለህግ ለማቅረብ ለወሰደው እርምጃ ያላቸውን ድጋፍም እንደሚገልጹ ከአካባቢ የወጣው መረጃ አመልክቷል። ሰልፈኞች በወቅቱም የተለያዩ መፈክሮችን በማሰማትም በተለይም የጸጥታው ጥበቃ ምክር ቤት አባላት የሆኑት የአሜሪካ፣ የእንግሊዝና የፈረንሳይ መንግስታት በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባትና የማይገባ ጫና ከመፍጠር እንዲቆጠቡ የኢትዮጵያን ህዝብ እንዲደግፉ የሚያሳስብ ደብዳቤም አቅርበዋል። ለቻይና፣ ሩሲያና ህንድ ኤምባሲዎች ደግሞ ለኢትዮጵያ ህዝብ ላሳዩት ታማኝነትና በኢትዮጵያ የውስጥ ጉዳይ ጣልቃ ባለመግባት ላደረጉት ትብብር ምስጋናቸውን አቅርበዋል። ከታላቁ ህዳሴ ግድብ ጋር ተያይዞ ኢትዮጵያ የራሷን የተፈጥሮ ሀብት የመጠቀም መብቷ መከበር እንዳለበትም የሱዳን መንግስት በወረራም የኢትዮጵያን መሬት መያዙን እንደሚያወግዙና በአስቸኳይ ለቆ እንዲወጣም የሚጠይቅና ሌሎችም መፈክሮችን በመያዝ ከመንግስት ጎን እንደሚቆሙም መግለጻቸውን በካናዳ የኢትዮጵያ ኤምባሲም የለቀቀው መረጃ አመልክቷል። በነገራችን ላይ የህወሓት ሰዎች ዓለም አቀፉ ማህበረሰብ ለኢትዮጵያ የሚያደርጋቸውን ልዩ ልዩ ድጋፎች እንዲያቀብም ወይንም እንዲያቆም እንደዚሁም በትግራይ የሰላም አስከባሪ ጦር ጭምር እንዲገባ ለማድረግም በከፍተኛ የፕሮፓጋንዳ ዘመቻ ላይ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድም ከዚህ ቀደም ባስተላለፉት መልእክት በመላ ዓለም የሚገኙም ኢትዮጵያውያን ሀቁን ለዓለም አቀፉ ማህበረሰብ እንዲያሳውቁም ጥሪ ማቅረባቸው የሚታወስ ነው። ከዚሁም ሀቁን የማሳወቅ ሰልፍ ጋር በተያያዘም በውጭ የሚገኙም ኢትዮጵያውያን እያደረጉት ላለው እንቅስቃሴም የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከዚሁ ሰልፍ ጋር በተያያዘም ባስተላለፉት መልእክትም ለሰልፈኞቹም ትክክለኛውን የኢትዮጵያ ወቅታዊ ሁኔታ ለዓለም ለማሳወቅም ላደረጋችሁ ጥረትም ምስጋናችን ይድረሳችሁ ብለዋል። በአሁኑ ሰዓትም በመላ ዓለም የሚገኙም ኢትዮጵያውያን በዚሁ ዙሪያም ከፍተኛም ንቅናቄ ውስጥ ሲሆኑ አምባሳደሮችና በተለያዩ ሀገራት ያሉ የመንግስታት ዲፕሎማቶችም እውነታውን ዓለም አቀፉ ማህበረሰብ ይረዳ ዘንድም በከፍተኛ ርብርብ ላይ ናቸው። በዚህም በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዮም አስቀስላሴም ከአሜሪካቻቸው አምባሳደር ሊንዳ ቶምስ ግሪንፊልድ ጋር በሰፊው መወያየታቸው ታውቋል። አምባሳደር ሊንዳ ቶምስ የተባበሩት መንግስታት የጸጥታው ምክር ቤትም በትግራይ ጉዳይ በተሰበሰበበት ወቅትም የሀገራቸው አሜሪካን አቋም ለተሰብሳቢው በመንባብ ያሰሙና ከዚያ በኋላ ምክር ቤቱም በዚሁ ዙሪያ አንድ አይነት አቋም ይዞ እንዲወጣ ከፍተኛ ተጽዕኖ ሲፈጥሩ የቆዩ እንስት ናቸው። በዚሁም ሀቁን የማስረዳት ዓላማ አንዱ አካል በሆነ እንቅስቃሴም ተቀማጭነታቸው በአዲስ አበባ የሆኑ 40 አምባሳደሮችና ዲፕሎማቶችም በመቀለ ተገኝተው እውነታውን እንዲያዩም ተደርጓል። ይህ ልዑካን ቡድን አሉላ አባነጋ አውሮፕላን ማረፊያ ሲደርስም የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋም ደማቅ አቀባበል ያደረጉላቸው መሆኑም ታውቋል። ለአምባሳደሮችና ዲፕሎማቶችም በትግራይ በመካሄድ ስላለው የመልሶ ግንባታ ስራና የጸጥታ ሁኔታን በተመለከተ በጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋና በአስተዳደሩ ሌሎች አካላትም ማብራሪያ የተሰጣቸው መሆኑም ታውቋል።
በገለጻውም የወደሙ መሰረተ ልማቶችን መልሶ በመገንባትም ተፈናቃዮችን መልሶ በማቋቋም የሰብአዊ እርዳታ አቅርቦት በማዳረስም እንዲሁም የመንግስት አገልግሎቶችን በማስጀመር ረገድ የተከናወኑ ተግባራትና ያጋጠሙ ተግዳሮቶችን በተመለከተም ዝርዝር ገለጻ መደረጉም ተመልክቷል። ሰናይ ጊዜ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ